ጤና ይስጥልኝ አዲስ አበባ ተከታታዮቻችን፣ እንዴት ሰነበታችሁ? እንዴት ከረማችሁ? ያላችሁበት ሰላማችሁ ጤናችሁ ይብዛ። ላሎኝ እንደተለመደው ዛሬም 3 የተለያዩ በጣም አጫጭር መረጃዎች ይዘን መጥተናል። የመጀመሪያው የሚሆነው እንግዲህ ጃልማሮን ይመለከታል። ጃልማሮ እንግዲህ ሰሞኑን ተገደለ የሚል መረጃ በየቦታው እየተሰራጨ ነበር። ነገር ግን ዛሬ የኦሮሚያ ፖሊስ ሰሞኑን እንግዲህ መግለጫ ማውጥቷል። ህብረተሰቡ ግን ካላየን አናምንም በማለቱ ዛሬ እንግዲህ ይሄ ምስሉን የምታዩት ፎቶ ማለት ነው የጃልማሮ ፎቶ እንደሆነ ታውቋል። እንግዲህ ዛሬ ፌስቡክ ላይ የተዘዋወረ ያለ መረጃ ነው። እዚህ እንደምታዩት እንግዲህ ጃልማሮ በዚህ መልኩ ህይወቱ አልፏል ነው የሚባለው። ፎቶውን እንግዲህ ስትመለከቱት ከጃልማሮ ጋር ይመሳሰላል። ለማንኛውም እንግዲህ ጃልማሮ ሙሉ በሙሉ ህይወቱ አልፏል ማለት ነው፣ በዚህ ፎቶ ማረጋገጥ እንችላለን ማለት ነው። ወደሚቀጥለው መረጃ ስወስዳችሁ እንግዲህ ለረጅም ወራቶች ከፖለቲካው ተገለው የነበሩት ያው ብዙዎቻችን በፍቅር የምንወዳቸው ኢትዮጵያዊ አቶ ለማ መገርሳ እንግዲህ ተመልሰው እየመጡ ይመስላሉ። እንግዲህ እዚህ ምስሉ ላይ እንደምታዩት ባልተለመደ መንገድ ጢማቸውን እንደዚህ ያሳድገው እንግዲህ መጥተዋል። ፒኤችዲያቸውንም ሰርተዋል። እንግዲህ ምን አይነት የፖለቲካዊ ህይወት ውስጥ ይገባሉ የሚለውን እናያለን። ያው ባለፈው እንግዲህ ከወራቶች በፊት ሙሉ በሙሉ ብልጽግናን እንደማይቀበሉ በተለያዩ ሚዲያዎች አሳውቀው ነበረ። ለማንኛውም እንግዲህ አቶ ለማ አሁን ያሉበት ሁኔታ ይህንን ይመስላል። በመጨረሻ እንግዲህ አንድ የመረጃ አለን፣ የመዝናኛ መረጃ። እጅጋየሁ ሽባባው እህት ሶፊያ ሽባባው ዘማሪ ሶፊያ ሽባባውን ይመለከታል። ሶፊያ እንግዲህ ከዶክተር ወንድሜነ ጋር አጠር ያለ የፍቅር ህይወት ነበራቸው፣ ልጅም ወልደዋል። ነገር ግን ተለያይቶ ነበረ። እንግዲህ ከረጅም ዓመት በኋላ ትላንትና እንግዲህ ማታ ላይ በፌስቡኳ አላገባ ነው ብላ መልእክቷን አስተላልፋለች። ስለዚህ በጣም በቅርቡ እንግዲህ ትሞሸራለች ማለት ነው። ሁለተኛ ባሏን ልታገባ ነው ሶፊያ ሽባባው ማለት ነው። ሶፊያ ሽባባው በዚህ ጊዜ በተለይ ፌስቡክ ላይ በጣም አክቲቭ ናት፣ በጣም ትሳተፋለች። ከመንፈሳዊ ህይወት ውጭ ሶሻል የሆኑ ፖለቲካውም ላይ አንዳንድ ነገሮች ትላለች። እና እንግዲህ ሶፊያ በራሷ ፌስቡክ ገጽ ላገባ ነው ብላ ለጥፋለች። እንግዲህ ይሄኛው ትዳር ደግሞ የአብርሃምና የሳራ እንዲሆንልሽ እመኛለሁኝ፣ መልካሙን ሁሉ እመኛለሁ ማለት ነው። በመጨረሻ ሳረሳ አንድ የመከላከያ ሚኒስትራችን የፌዴሪ መከላከያ ሚኒስትር አንድ ያወጣው ማሳሰቢያ አለ። ምን ይላል? እሱም በሌተናል ጀነራል አበባው ታደሰ እና በሌተናል ጀነራል ባጫ ደበሌ ስም ሀሰተኛ የፌስቡክ ገጽ ተከፍቶ የተዛባ መልእክት እየተላለፈ እንደሚገኝ ተገንዝበናል። እነዚህ ሁለት ከፍተኛ ጀነራሎች መኮንኖች ምንም አይነት ማህበራዊ ገጽ በስማቸው ያልከፈቱ መሆኑን እናረጋግጣለን፣ ህብረተሰቡ እንዳይደናገር እናሳስባለን በማለት ሰሞኑ እንግዲህ በሰፊው የሁለቱ የአበባውና የባጫ ደበሌ ፌስቡክ ነው እየተባለ ፌስቡክ ላይ ሼር ይደረጋል። ስለዚህ የአዲስ አበባ ተከታታዮች እንዲሁም ይህን ቪዲዮ የምትመለከቱ ሁለቱም ጄኔራሎች ምንም አይነት የፌስቡክ ገጽ የላቸው። እንግዲህ የሰዓቱ መረጃችን ይህን ይመስላል። ሼር ሰብስክራይብ በማድረግ የአዲስ አበባ ቤተሰብ ሁኑ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ። የነገ ሰው ይበለን።